የመጨረሻው ኪሩ ቦይፍሬንድ አለኝ ግን በቃ ማግኘት የሚፈልገው ሌላ ነገር ሲፈልግ ነው መብራት ጠፍቶ ማታሳርፍኝ ማለት ጥያቄ ጀምራ ያለ መመለሳለ እሺ ጌክ እሺ ችን ዝለን አርጋት እዚህ ላይ ያለ ጥያቄው ስልኬ ላይ እሺ አረቆተ ቆይ ልክተቱ እኔ አሁን አዳፕተር እየሰራው ነው እሺ ሱ አዳፕተሪን የመስራት ሲቹዌሽንን የማስተጓጉል ሁኔታ ያያዩባችሁ አንድ ነገራችን ላይ በጣም ነው የሞቀውና ፓካውት አረግነው ነው ስራተላል አው አዳማ ሰሞኑን ልትቀልጥ ነው አረ አዳማ ያለ ሶስ ኮሜንት ላይ እንደው ይጻፍ መላክ አላችሁ ለኔ ምንድነው በጣም ከባድ ሆኖብኛል ሰው መሆን አማረኝ ሰው መሽተት ስለዚህ ምን ትላለህ ሂማኒቲ በነገራችን ላይ ስለዚህ ነገር ብዙ ቦታ ተናግራለሁ ማን ያዘዋል ፖድካስትም ላይ በተወሰነ መልኩ አውርቻለሁ አረ የሰው ልጅ ማጣት የሌለበት ኮር እንትኑ ህሊናው ይመስለኛል አረ ሂማኒቲ የሚባለው ነገር ህሊና ጋር ይገናኛል አረ ሂማኒቲ ልብ ህሊና አረ የሰው መሆን ርህራሄ አረለም እንደ ሰው ማሰብ አረለም ነገሮችን ከጥቅም አንግል ብቻ ካልኩሌት አለማድረግ አረ አሁን የምንኖርበት ኢራ በቃ አብዛኛው ነገር ዳይሬክት ተዘብ ጋር የተገናኘ ነው አረ የሂማኒቲ ኦልሞስት እየጠፋ ነው እኛ ማገር ብታዩ ከባድ ነው ማለት የጦርነቱ ምኑ ስታይ በቃ ኦልሞስት ዜሮ ደረጃ ደርሷል ሂማኒቲ አረ ራይ የሚባል ነገር የለምና ሁላችንም የምንቸገርበት ነገር ነው ግን ርህራሄን ሰውሶ መስጠት ያልሽውን ነገር ለማስተበቅ የሚመስለኝ ፐርሰናል ኦፒኒየን የሚመስለኝ ይሄ ኮር የሆነውን የሰው ልጅ ቢሊፍ አለማጣት ነው ስፒሪቹዋሊቲ የሚባለው ነገር የኔ አስተሳሰብ አይደለም ኮር ከፈጣሪ ጋር ያለን እንግዲህ እስካላጣን ድረስ ህሊናችንን ኪፕ ማድረግ እንችላለን ሰዋዊነት ማንነታችንን መጠበቅ እንችላለን ምንም ትክክለኛው ህሊና ትክክለኛው ጋይድ ያለው ስፒሪቹዋሊቲ ለብዬ ነው ማምነው አረ ከአቱም የሰዋዊ ነገር አብዛኛው ከጥቅም ጋር ሪሌት የሚያደርግ ነው ይሄን ስለ እኔንም ጨምሮ ማለት አይደለም አብዛኛው የምናረጋቸው ነገሮች based on benefit ነገር እናገኛለን እናጣለን እናገኛለን እናጣለን ያን ነው ካልኩሌት የምናረገው ሶ በእኔ አስተሳሰብ ፎከስ ማድረግ ያለብሽ ስፒሪቹዋሊቲ ላይ ነው ሶ ያንን ነገር የተከተልሽ ስትሄጂ ይሄ ሂማኒቲሽ የተመለሰ አረ በነገራችን ቀስ ያለ ነው ይታወቃል አስፕሪቹዋሊቲ የተመለሰ ሲሄድ ደስ የሚል ስሜት አለውና ስፒሪቹዋሊቲ ክሽ ከተመለሰ ሰው መሽተት ይቻላል ብዬ አስባለሁ ስፒሪቹዋሊቲ ግን ያው ብዙ ጊዜ አሁን ምንድነው ብላችሁ ልትገምቻችሁ የቤተክርስቲያን እና መመላለስ ግን አይደለም ብዙ በቃ ያን ካረገ they're living their life ብለው ያስባል አሁን ያርኩ ነው በቃ ኖ እኔ ነገራችን ላይ በእኔ አስተሳሰብ ለፈጣሪ የምሰጠውን ስጦታ አለ ብዬ አስባለሁ ክሊርሊ ራስን መለወጥ ነው ቁም ነገሩ ህይወት ላይ የሚታይ ተግባር የሚታይ ማንነትን ቢውልድ ማድረግ እንጂ ቤተክርስቲያን መመላለስ በራሱ ብቻውን ጥቅም አለ ብዬ አላስብም እርግጥ ሌላ ቦታ ከመሄድ ቤተክርስቲያን መሄድ ቸርች መሄድ የተሻለ ጥቅም አለ ኦፍኮርስ ምን ጥያቄ የለም ግን ደግሞ ያ መመላለስን በቁም ነገር ሲሆን አሁን የሃይማኖት ሰባኪ ያደረጋችሁ ረባካ ፍቱ ኤኒዌይስ የመለስኩ ይመስለኛል በጣም በርታለን የእውነት ሰው ነህ በህይወት በጣም የታገስከውና መታገስ የደከመ ጊዜ ካለ በተለይ ፈጣሪ የድርሻን ሞክረ እስኪ ሰጥህ መታገስ በጣም ያደቀዋል እና ስለ ትግስት ብትነግረን ስለ ትግስት የተረዳሁት ነገር ምን እንደሆነ ታውቃላችሁ ጋይስ ስለ ትግስት የሆነ ነገርን በልፋቴ ነው ማገኘው ብለህ ካመንክ ትግስትን እስክትጨርስ ይጠብቃል ፈጣሪ ይመስለኛል አዋላዩ ተረተኛል አንዳንዴ ምን አምናለሁ መሰላችሁ አሁን ለምሳሌ እኔ ሶሻል ሚዲያ ላይ በተወሰነ መልኩ ይሆነች 10 20 ሰው ያገኛል አይደል ሶሻል ሚዲያ ላይ የሚያዳምጠኝ ሰው አለ ጥሩ አድርጎ የኔን ሐሳቦች ሼር የሚያደርግ ሰው አለ አይደል ለምሳሌ ይሄ ነገር መች መሰላችሁ የዛሬ 4 አመት 5 አመት 6 አመት ነው ሐሳቡ ቢውልድ መደረግ የጀመረው ሶ ውጤቱ ከምን በኋላ ነው ያለው ማለት ከዛሬ 6 አመት በኋላ ለብዙ ጊዜ ለምን ነው የምፈልገው ማላረገው ስልስ ሊቆዩባችሁ ግዛቶች አሉ። ለላችሁ የፈለኩት ዛሬ የምትኖሩት ኑሮ በርግጠኝነት ከቀደመው 2 አመት 3 አመት በፊት የኖራችሁት ኑሮ አሁን ላይ ያረጋችሁ ያላችሁ ደግሞ የሚቀጥለው ኑሮ ለፊት 3 4 አመት የሚያኖራችሁ ነው የሚሆነው። ሶ መታገስ አማራጭ የለውም ለላችሁ ግድ ነው። ይሄ ደስ ስላላችሁ የምታረጉት ሳይሆን ኦፕሽን የለም። አረለ ወዲያው ወዲያው የሚባል ነገር የለም ሪል ላይፍ ላይ። የሰራሃውን ውጤት የምታገኘው ከቆይታ በኋላ ነው አረለ አረለ ናቲ ካሜራማን መሽ ነው እንኳን የተማርከው ስለዚህ ዛሬ 4 አመት ነው 3 5 አመት አይደል ሶ ዩ ሲ አሁን ስቲል አሁን ነው ገና እየኖርኩ ያለው አይደል ያ ማለት ነው
ዛሬ 50 ነው ስትማር ወዲያው ይዛኔ ውጤት አይሰጠም ለፍታልኩ ይዛኔ ትራሃል ስራ ልትፈልግ ሞክራል ግን አንዳንዴ ሞክረ ስትተው ስራው ይመጣል ጋር ስትተው ሰው ይፈልጋል ስትተው እና ትግስት በመድራይ ነገርም አማራጭ የለውም በሰማይ ደሞ ከሄዳችሁ ምድር ላይ ያለ ነገር ያው እንድትኖርበት ይሰጣል ግን ኮር አይደለም አይደለም ግዴ ሰው ልጅ ምድር ላይ ሀብታም መሆን አለበት ወይ ደሃ መሆን አለበት እንደምሉ ተጽፋል በያላ ምንም አሁን ስፔሻል ነገር አጣጣሁኝ ግን ዞሮ ዞሮ ትግስት እንትን ነው መብሰል መሰራት አለበት በነገራችን ላይ ብዙ ጊዜ ሲጠየቅ እንዴ ስትክስን ከራከር ምናምን ስናወራ ከጓደኞች ጋር የሆነ ሰዓት ቪዲዮ ፖስት ማርገን ሰው አያውቀውና እኔ አሁን በአሁን ሰዓት ይሄን ነገር እና ቢኒን ተስተውሳለችው የሸቱን ሚዲያ ብሰጠኝ አልፈልግም ላንተም ይያሏናት አልፈልግም ለምን እንደታቀል ለዛ አደረሱ ተሰርተ ነው እንጂ የሆነ ትልቅ ነገርም ቢሰጥ ሊድ ማረግ ማትችል ከሆነ ትርጉም የለው ስለዚህ ትግስት አንዱስ ነው ትርጉም ባለ ነገር ሃምብልነስ እንድትማር ጥረት እንድትማር ወጥንሽ ነገር ካልቻልክ ትልቁ ሲሰጥ ተደነብራል ሊድ አትችላት ነው አባለ ገብቷል አንዳንዴ ከውጪ ስታዩ ቀላል ይመስላል ግን እያንዳንዱ ነገር ያስተማራል ነው ፈጣሪ ብቁ ሆነ ባለ ጊዜ ስለሃል የምትፈልገው ነገር ግን ለዛ የሚሆን አቅም ግን መጀመሪያ መሸከም ያትከሻም ያዛለት በነገራችን ስልጣንም የሚሆን ሀብትም የሚሆን ስኬትም የሚሸከም ጫንቃ ከሌለ አንድ አመት አታቆየውም ራስ ጋር አረን ብዙ ሰዎች መተው ሲጠፉ አታይም ለምን በቃ ድንገት ነው ፌመስ የሚሆኑ ድንገት ነው ሀብታም የሚሆኑት ድንገት ነው የሆነ እንትን የሚያገኙት ስለዚህ መታገስሽ የተሻለ ነገር ሊመጣ ነው ብዬ ነው ማስበው እኔ አስተሳሰብ ሶ ከዛ አንጻር ካየሽው እንደውም ፔን ሲመጣ እንደውም ፌል ስናደርግ እላለሁ አይደለ ኢትስ ኦኬ አረን የሆነ ነገር አስበ ምናምን ከዚህ ከሶሻል ሚዲያዎች ማውራታል አሉን ሲል ኢትስ ኦኬ ዋናው መሞከራችን ነው ነገ የተሻለ ቀን ይመጣል ሶ በዛ ነው ማስበው ስለ ፍቅር ህይወት ንገረን ብቻ ስለ ራስ አሁን ያለበትን አደራ እንጠብቃለን መቼም የለኝም እንደማትል ተስፋ አለኝ ሳትዋሽ ደብቀ ከሆነ እንቀየማለን ስለ ፍቅር ህይወት እንኳን ማነዟል አረ ፖድካስት ላይ ተናግራለሁ በበቂ ሁኔታ የተለየ ነገር የለኝም በጣም ወደው ማከብረው የፍቅር ግንኙነት የነበረኝ ከዚህ በፊት ሶ በደንብ ተናግራለሁ እዛ ላይ አባርቼ አለ የኔ ጥሩ ሮል ብዬ ማስበው ሰው አብሮኝ ሆኖ በድሉኝ ይሄድ በድሉኝ ይሄድ ካለፈ በኋላ ስለዛ ሰው ክፉ ማውራት አለች ልክም ነው ብያ አይደለ ስለዚህ በቃ ጥሩ ሪሌሽንሺፕ ማለት ደስ የሚል የነበረው ሶ በጣም ነው ምንቆሮ አብሬያቸው ተቋቸው ሰዎች ያን ማከብረው ብዙ ነገርም አስተምሬያቸዋለሁ አስተምሮኛል ህይወት ላይ ስለዚህ በቃ ያለ ፍቅር ግን ያለፈ ነው ምንም አዲስ ነገር የለውም ሌላ ምንም ፍቅር ያለው ግን አድቫይስ ግን ልስጥ ከኔ ካሳለፍኩት ፍቅር ይወጥ በፍጹም ሪሌሽንሺፕ ላይ ሆናችሁ ትክክለኛ ካለራችሁን እንዳታጡ ለሰዎች ብላችሁ ወንድ ብዙ ሰው የሚሸወደው በሪሌሽንሺፕ ይሳብና አንዳንዴ ሴቶቹም ኢሞሽናል ስለሚሆኑ የሆነ ነገር እንድትሆን ገፍተው ከካለራ አፈጡና ከካለራ በመውጣት ምክንያት ሰነፍ ነው ይባል አንዳንዴ ተረተኛል አይደል በቃ አሁንማ ካላገኘው ትላልሽ ለምሳሌ እሷ እንደከፋት ብለ እሷን ስታገኝ ስራ ደሞ በላሽ ላይ ቀርማ አይደል ከዛ ደሞ ሰነፍ ነው ልትል ትችላለች ስለተኛላ መልሳ ራሷ ዲስትራክት አድርጋ ራሷ ሰነፍ ነው ትላለች ራሷ ስልክ አላወራኝ ብላ ራሷ ጠዋት አልተነሳም ልትል ትችላለች እንደዛ እንደ ማለት ነው ስለዚህ ከለርህን ማጣት የለበትም በቃ የሚጠበቅብህ ሪስፖንሲቢሊቲ በህይወት የሚጠበቅብህ ኃላፊነት እንዳሰራ ፍቅር ነው እነዚህ ነገሮች መደረግ አለባቸው ግዴታ ከሆነ ኤክስፔክት የሚደረግ ስለሆነ ሴትም ስትሆን በቃ እሱን ስለምወደው ነው ያረኩለት አረም ይክትብቱ የሴት ልጅ ካራክተር ተተሽ እሱ ስለአለ እሱ እንዳይከፈው ነው ያረኩት እንደዚህ ብሎ የትክክለኛ ኮር ቫልዩሽን ቤተሰቦች የመከሩሽን ምናምን ማፈራረስ አለብሽ ብዬ አላስብም አረም ቤተሰቦችንማ በሙሉ አይኑ ማየት የለበትም ማክበር አለበት አረም ቤተሰቦችን ያጣጣለ ምናምን ስለምወደው ነው እንደዚህ አይነት ነገር አለ አረም የካለርሽን ያላደግሽበትን ኢንቫይሮመንት ሲያስለምድሽ መጠንቀቅ አለብሽ ምክንያቱም በኋላ አስለምዶ ጠንካራ ሴት ጋር ይሄዳል መጨረሻ ላይ አንቺን ባህሪ ካበላሽ በኋላ ወደምታዋጣው ቤተሰብ እንደምታከብረው ሊዞር ይችላል ይሲ ስለዚህ ሰዎች ሆነም ቀረም ነው ምንፈልገውንም አረክልን አላረክልን በውስጣችን እንገምታለን ይሲ ሰው ልግና ምንፈልገውን ያረክልን እንኳን ደካማ መሆኑን እንገምታለን ውሸታም መሆኑን እንገምታለን ስለዚህ በቃ ማይነቃነቅ ማንነት ቢል ማረክ አለ ያ ማንነት ግን ለዛ ሰው የሚጠቅም መሆን አለበት አረ ፖዚቲቭ ይሆን አላማው እንትና አሁን ማንነት ስላንዳንዴ ኔጌቲቭ የሆነ ማንነት ቢልድ አድርገ እዛ ላይ ስትጥላለህ ማለት አይደል ኮር የሆነ ትክክለኛ የሆነ ሰው ይሄን ያድቫይዝ ነው ለሽሽ ነው
ኪራ የዩቲዩብ ስገባ በጉት ከመጣጥቃቸው አንዱ ነው ብዙ ትምህርት አግኝቼ ባለ በጣም አመሰግናለሁ እግዚአብሔር በሰላም ያኖረ ጥያቄ አንደኛ ምክር ተቃሚ ትምህርት ደስ ብሎኝ ሰምቼ ተግባር ላይ ይከብደኛል ካንተ ተመክሮ እንደዚህ ሆነ ታካለው ይመፍትየውስ በጧት መነሳት እንዴት ለመድክ እኔ ሞክሬ አልቻልኩም በጊዜ ተኝቼ እንቅልፍ አልጠግብም የሚጀምረው ምክርን ወደ ተግባር መቀየር ነው ይሄንንም ብዙ ፖድካስቶች ላይ ተናግሬያለሁ መጀመሪያ ለምንድን ነው ተቀየረ ምክሬን ሰማሽ ወይ ለምን ተቀየረች ምክንያት አለሽ በቂ እሱ ነው ለኔ ለኔ ደጋግሜ ነው ምለው እናይሰለቻችሁ ግን ኮሩ እሱ ነው ብዬ ነው የማስበው መቀየር ፈለግሽ ለምን አረ ሰው መሆን ፈለግ ለምን ዝም ብሎ አይኮንም ጠንካራ ምክንያት ይፈልጋል ለምንድን ነው የምታረገው ምክንያቱም ምክንያቱም ዋጋ ሲያስከፍል የምትቋቋምበት ጉልበት የሚኖር ምክንያቱን ስታውቀው አይደል ለምሳሌ የሃይማኖት አባቶች የሃይማኖት ሰዎች ለሃይማኖት ይሞታል ማለት ለምን ስትል ምክንያት አላቸው ከመንግስት ሰማያትን ስለሚያስቡ እናት ለልጅ የሆነ ነገር ትሆናለች ለምን ስትል ከልጅ የሚበልጥባት ነገር የለም አባት ለልጆቹ ድንጋይ ይፈልጣል ምን ይላል አይደል ለምን ስትል ከልጅ ምክንያት አለው በቂ ስትሮንግ ምክንያት ሶ አንቺ ለምንድን ነው የምትመረምታለሽ ለምን መለወጥ ይፈልግሽ ለምን በጠዋት መነሳት ይፈልግሽ ለምን ነው በነገራችን ላይ በጠዋት ተነስተ የምታረገው ነገር ከሌለ ምን ትርጉም አለው መነሳት አይደል ሶ መጀመሪያ ኮሩ ለምንድን ነው የምትነሳው ጂም ልትሄድ ነው ልታነብ ነው አይደል ቤተሰብ ልታገዝ ነው ቤተል ልታጸዳ ነው ወይስ ቀድመህ ስራ ልትሄድ ነው ወክ ልታረግ ነው ምክንያቱ እሺ ወኩን ደሞ ካወቀው ለምን ወክ መታረገው ጤና ለመጠበቅ ነው የታክሲ ወጪ ለመቀነስ ነው አይደል ስራ ምክንያት ካለ ህይወት ላይ ጠንካራ ምክንያት ካለ ምንም ነገር ማድረግ ይቻላል ስለዚህ ፎከሳችሁ ምክንያታችሁ ላይ ቢሆን ውጤት ይመጣል ያስባሉ በርግጥም ውጤት ይመጣል ስለዚህ የኔ ሐሳብ ይሄ ነው አይ ቲንክ መብራት መጥቷል ያለ ነው ናቲ ሶ የቀረው ምስት እንቀጥል መብራት ሲጠፋ ነው ይሄን ልጎረጉሮ ይወጣው አረን yes የቀረው ምስት እንቀጥል ፀሐዩ አለ በጣም ሙቀት አለ ፊቴ ላይ አስተውቁ ከካክሜ በላይ አፍኖኛል ማለት ነው ጋይስ ስለዚህ ይቅርታ አናርክ ስቱዲዮ እንገናኝ ሌላው ደግሞ different religions and love how see you kira okay የተለያየ ፍቅርና ሃይማኖት መለያየት በሃይማኖት መለያየትና ፍቅርን እንዴት ታየዋለ ነው i can understand ይሄንን so ይሄ ነገር personally በራሴ አመለካከት ነው ብዙ ጊዜ ተናግሬያለሁ የኔና አመለካከት ነው መናገረው ምክንያቱም አሁን ተነስቼ ኦኬ ሃይማኖት አንድ መሆን አለበት ምናምን ማለት አልችልም ለምን ብትሉ እኔ እንኳን personally ማቃቸው የተለያየ ሃይማኖት ውስጥ ሆነው በሰም መስርተው ጥሩ ትዳር ኖሯቸው ብዙ ጥሩ ደረጃ የደረሱ ሰዎች አሉ so i'm no one to judge ተረተኛል ማቆ ታሪክ የለም ስለዚህ personally ግን እንደ ኪሩቤልነቴ ግን በሃይማኖት መለየት ፍቅር ግንኙነት ላይ ተደግፋለሁ እኔ አልደግፍ ቢቻል በሃይማኖታችሁ ቢሆን ምክንያቱም ከዚህ በፊትም እንደተናገርኩት የሁሉም ሃይማኖት ከሃይማኖቱ ሰው ጋር በፍቅር ግንኙነት እንዲሆን ይመክራል ብዬ አስባለሁ ሙስሊሙም ኦርቶዶክስም ፕሮቴስታንቱም ብዬ አስባለሁ አትሊስት ካቶሊኩም በማቀው ደረጃ ስለዚህ ፕላስ ደግሞ ያው የፍቅር ግንኙነት ሄዶ ሄዶ አላማው ትዳር ነው ትዳር ደግሞ ዩኒየን አንድ መሆን ነው ሶ አንድ በአንድ አይነት ወይ ፈጣሪ ማመስገንም ውስጡ ስለሚካተት የተለያየ ስቶን ችግር ይፈጥራል ልጆች ሲመጡ ብዙ ነገር አለ ኮምፕሊኬትድ ነገር ብዬ ስለማስብ የኔ አመለካከት ደጋግሜ እንደተናገርኩት አይ ሆፕ በቤስት ዌይ የሚሆነው ፍቅር ግንኙነት ከመጀመራችሁ በፊት ሰዎችን ማወቅ ምክንያቱም አይደል በአንዴ ፍቅር አይዘማ አይደል ታውቃለህ ሪሊጂዮን ነው አይደል ልክ ባህሪውን እንደምታጠነው ወደ ህይወት ከመስገባት በፊት በሃይማኖት ማች ማረግ ይሄንም አንደርስታንድ ማረግ ያስፈልጋል ምክንያቱም እኔ ዘ ቤስት ቲንግ ብዬ ማስበው እኔ እንጃ አብሮ መጸለይ አብሮ ፈጣሪን ማመስገን ምናምን በጣም ነው ደስ የሚል ሪሌሽንሺፕ ውስጥ ትዳር ውስጥ ሶ ያን ነገር ሚሳውት የምታረገው ይመስለኛል አንድም አይደለ ቢሳይድስ ሃይማኖቱ ከማይፈቅደው ውጪም ያን ሚሳውት ታረጋዋል የተለያየ አይነት አገልግሎት ነው የሚኖር ኦር ምናምንና ያ በራሱ የሚፈጥረው ነገር አለ ከዛ ሲዘል ልጅም ሲመጣ የትኛው ሃይማኖት ነው የሚወርሰው ብዙ አለ አይደለ የሚጋጩ ነገሮች አሉ ከዚህ ሁሉ መጀመሪያው ነው መጠንቀቁ የተሻለ ነው ግን ደግሞ በዚህ መንገድ ሄደው እንደው ይሳካላቸው ስላሉ የኔ አመለካከት ይሄ ነው so i hope የመለስኩት ይመስለኛል አይደለ ቀራ ያለ ነገር ብለዋል so leila i'm really inspired by your videos and i want to know did you live what you say what inspired you to be mature and successful man thank you ግን የምትናገረውን ትኖራለ ወይ ነው አሁን inspiration አለ መሆኔን እየጠየቀኝ ነው ማለት ነው by default አረ የምትናገረውን ትኖራለ ወይ ነው የመጀመሪያው ሁለተኛው ደግሞ ምንድነው ማቹርድ እንድትሆን ኢንስፓየር ያረጋና ሰክሰስፉል እንድትሆን ኢንስፓየር ያረጋ እዚች ላይ ዳውት ቢኖረኝም ኤኒዌይስ የመጀመሪያው የምትለውን ትኖራለ አዎ በቻልኩት አቅም ሰው ነኝ ደጋግሜ ተናግራለሁ ሰው ነኝ ፌል አረግ ይችላልው ኦፍ ኮርስ ደሞ ፌልም አረጋለሁ እንግዲህ በእግዚአብሔር እርዳታ እንጂ ሰው ልጅ ዝም ብሎ በራሱ ሰነፍ ነው ምንም ጉራ አስፈልግም ስጋ ሰነፍ ነው አይደለም የሚሸነፍ ነገር ነው ግን ደግሞ የፈጣሪ ኃይል ሲኖር ሲያገዘ ትበረታለ ሶ በቻልኩት አቅም ኖሯሉ ብዬ አስባለሁ በተለይ ከሪሌሽንሺፕ ጋር ማወራውን ነገር በተቻለኝ መጠን ኖሯሉ በቃ ልክ አይደሉም ብዬ ማስባቸውን ነገሮች ላለማድረግ ጥራለሁ
ከዛ ለምንድነው እንደዚህ ኢንስፓየር ያደረገ? ኦኬ እሺ ስለ ከሪሌሽንሺፕ ጋር የተያዘ ቻናል ላይ ስለሆነ የጠየቅነው ይሄን ጥያቄ አይደል የጠየቅኩት ምንድነው እንደዚህ ያነሳሳ? ኦፍ ኮርስ ረጅም አመት ሪሌሽንሺፕ ውስጥ መቆየት ይመስለኛል አንደርስታንድ አደረገ ያደረገኝ በዚህ ይመስለኛል። ከዛም ሲያልፍ ደግሞ እንዴት ነው አሁን ላይ ሪሌሽንሺፕ እንትን ሆኗል ይሄ ዝም ብሎ ፖይንትለስ የሆነ ግንኙነት ሆኗል የሆነ ወይ ደግሞ ይሄ ሴክሹዋል ድራይቭ ሲኖርህ ምናምን ተሰባስበ የምታሳልፈው ግንኙነት ሆኗል አባባል ገብቷል። ሶ ሪሌሽንሺፕ የሚጀምረው አብሮ ለመተኛት እስኪሆን እስኪመስል ድረስ ተረተኛል። ፖይንቱ ተረስቷል። ሪሌሽንሺፕ ወደ ትዳር ነው ዳይሬክሽኑ አይደል? በድሮ ዘመን እጮኝነት ጊዜ እና እንደይባለው ማለት ነው። ሶ ፕላስ ብዙ ሰው ይመስላል እንጂ በዚህ ዘመን ኢንፎርሜሽን የዘጭ ነው ያለው ግን ሰው አያውቅም። አባባል ገብቷል። ሲሊ ነገር እንኳን አያውቅም ዋጋ የሚያስከፍለውን ነገር እና እኔ ካሳለፍኩት ከወደኩባቸው ከተነሳውባቸው ከገቡኝ ነገሮች መናገር አለብኝ። ምክንያቱም ሪሌሽንሺፕ አሪፍ ሲሆን ትዳር አሪፍ ይሆናል። ትዳር አሪፍ ሲሆን የሚፈጠረው ጄኔሬሽን አሪፍ ይሆናል አለ አይደለም? የሚፈጠረው ጄኔሬሽን አሪፍ ሲሆን መልሶ የሚፈጠረው ሪሌሽንሺፕ አሪፍ ይሆናል። ምክንያቱም ነገ እንደነገርኳቸው የብሩስ ሊፕተንን መጽሐፍ ካነበብኩ በኋላ ኢንቫይሮንመንት በጣም አፌክት ያደርጋል ከተባለ ፋሚሊ የመጀመሪያው ኢንቫይሮንመንት ነው አይደል? ለአንድ ልጅ ፋሚሊ አሪፍ ከሆነ በእርግጠኝነት ያ ልጅ የትም ወድቆ አይወድቅም ይቆማል። ስለዚህ ያንንም ኢንዳይሬክትሊ ስትመለሱት እየተቀጣጠለ ብዙ ድርቀት ድረስ ይሄዳል። ሶ ባጭሩ ያ ነው እና ሰክሰስፉል እንድትሆን ያደረገ እግዚአብሔር ይመስገን በብዙ ነገር በፈልጋቸው ነገሮች ያገኘው ነው። ግን ሰክሰስፉል ተብሎ የሚለጠጥ ሰክሰስ የለኝም ኖርማል ሰው ነኝ። ያው ሰዎች ሰክሰስፉል የሚለውን ሲያዩ የሚያስቡት ነገር ስላለ ነው አሲዩም ያረጉት ገብቷቸዋል አይደለም? ግን እግዚአብሔር ይመስገን በቃ በብዙ መንገድ ጥሩ ነኝ። ግን በጣም ሰክሰስፉል የሚባል ያላ በዚህ በመለኪያዎቹ አላ በመድራዊ ቤት መኪና ምናምን አላር ሚሊየንስ ባክ አካውንት ከሆነ ነው ሀብታም አይደለም። ሶ ይሄን ለማለት ነው። በዚህ ሰዓት ምን አይነት ሙያ ነው አሪፍ የሚያበላው? በዚህ ሰዓት ምን አይነት ሙያ ነው አሪፍ የሚያበላው? ይሄንን ሐሳብ ዘ ሳይኮሎጂ ኦፍ ማኒ ሚል ቡክ ሪቪውስ እናረክ ተናግረ ያለው አይደለም? ዘመኑ እየተቀየረ ነው ኦብቪየስሊ አይደለም? በድሮ ዘመን አባቶቻችን ምናምን ከብት ይነግዳሉ አይደለም? የሆነ ነገር ያረጉ ሀብታም ሆነዋል አይደለ? ብዙ ነገሮች ንግዶች ያረጉ የግብርናው ምናምን። አሁን ግን ያንግ ጄኔሬሽኑ ይሄ እንትኑም ይሄ አሁን ያለንበት የኢኮኖሚክ እንትንም ከዲጂታል ጋር ከኦንላይን ነገር ጋር በጣም እየተገናኘ ስለሆነ ይሄ ስኪል የሆነ ከኦንላይን ጋር የተያዙ ስኪሎችን ቢልድ ማድረግ ኦፍ ኮርስ ገንዘብ ሜክ እንድታደርግ ያደርጋል አይደለም? ናው ኤዴስ እኮ ምናልባት አንተ ብዙ አመት ቤት ተከራይተህ ኢን ሚሊየንስ ኢንቨስት አድርገህ አይደለም በወር የሆነ ፕሮፊት የምታተርፈው ሆቴል ከፍለህ ምናምን አይደል? ሆቴል ለምሳሌ ተከራይተህ ትሰራለህ አይደለም? ሬስቶራንት ተከራይተህ ለዛ ሁሉ ሰራተኛ ከፍለህ የቤት ኪራይ ከፍለህ ብዙ ነገር አድርገህ ሰርቪስ ሰጥተህ የሆነ ብር በወር ታተርፋለህ አይደለም? አሁን ላይ ኦንላይን ላይ ብቻ ከቤታቸው ፕሮዳክቶች እየሸጡ አይደለም ኮንተንቶች እየሰሩ ማስተዋቂያ እየሰሩ አይደለም ዲጂታል ኮርሶች እያስተማሩ የተለያዩ ሰዎችን ሶሻል ሚዲያ ማኔጅ እያደረጉ የሁለት የሶስት አራት ካምፓኒዎችን ሶሻል ሚዲያ ማኔጅ እያደረጉ ያንን ገንዘብ ሜክ እያደረጉት ነው። በወር 100 ሺህ 200 ሺህ ሜክ ያደርጋሉ አይደለም? ሶ ምን ያህል ዲጂታሉ ፓወርፉል እየሆነ እንደሆነ ዱ ዩ ቲንክ ካምፓኒዎች ወደው ይመስላል ቲክቶክ ጋር ሄደው ማስተዋቂያ የሚያሰሩት? አማራጭ እኮ ስለሌለ ነው ተገደድክ። ድሮ ምንድን ነበር ኦፕሽኑ? ፕላትፎርም ቲቪ ብቻ ነበር አይደለም? አሁን ወጣቱ ጄኔሬሽን አቴንሽን የት ነው ያለው? ቲክቶክ እና ሶሻል ሚዲያ ላይ አይደለም? ሶ ምኑ ነው ኢኮኖሚ እኮ ነው እጃቸውን ጠምዝዞ እንደዚህ እንዲሆኑ ያደርጋቸው እንጂ እነሱ ኦኬ አሁን ቲክቶክ ላይ እናስተዋውቅ ብለው አይደለም። ኢኮኖሚ ዳይሬክሽን ጠምዝዞ ዲጂታል ሆነ። ሶ ሳይፈልግ በግዱ ለአንድ ቲክቶከር 50 60 70 ሺህ ብር ከፍሎ አንድ ማስተዋወቂያ ያሰራል አይደለም? ሰው ጋር እንዲደርስለት ማለት ነው። ሶ በእኔ አመለካከት በዚህ ሰዓት ከላይክ ዲጂታል ነገር ላይ ያለ ሙያ ጠቃሚ ነው ብዬ አስባለሁ። ግን ይሄ የማይጨበጥ እንትን ቢዝነስ ሞዴል እኔ አይመቸኝም። ቢዝነስ ሞዴል ማለት ጥሩ ነው፣ ኢንካም ጄኔሬት ታደርግበታል ለአጭር ጊዜ፣ ከዚያ አንተ ጠቅመህ ሌላ ቦታ ትሄዳለህ። ግን አሁን የማይመቸኝ ቢዝነስ ሞዴል ፐርሰናሊ ይሄ ላይፍ ታፕታፕ ማለት ኦፍኮርስ ገንዘብ ያገኙበታል አይደለም? ጀጅ እያረኩ አይደለም፣ ይገኛል። ግን ያንን ገንዘብ ሆነ ነገር ለኢንቨስት ካላረጉት ያ ላይፍ ሊሆን አይችልም፣ ላይፍ ስታይል ሊሆን አይችልም። የሆነ ቢውልድ እያረክ ያለው ስኪል የለም፣ እየሰጠው ያለው ሰርቪስ የለም። አባባሌ ገብቷል አይደለም? ዝም ብለህ እንትና ጋር ታብታባር ጥሩ ነው ያገኙ እኔ በማገኙ ጀጅ ያርኳል ማንንም እኔም ባገኝኩ አልጠላም። እውነታው ግን ያንን ነገር ሌላ ቦታ ኢንቨስት ቢያደርጉ ስኪል ቢያደርጉት ካምፓኒ ቢያደርጉት መሬት የረገጠ ነገር ቢያደርጉት የተሻለ ነው ባይ ነኝ። በእኔ አመለካከት የትኛውም ዘመን ብትሄዱ ሙያ የሚባል ነገር ስኪል ማለት ነው። ቪዲዮ ኤዲት ማድረግ፣ ግራፊክስ መማር አይደለም? ከዲጂታል ማርኬቲንግ የተያያዘ ወርደህም ደግሞ ያኛው ሙያም ስቲል ምንም አልሆነም። በነገራችን ላይ የጋራዥ ሰራተኛ መካኒክ በጣም ጎበዝ መካኒክ
ታቃለ ሶሻል ሚዲያ ላይ ያንን የሜካኒክ ስኪል ይዞት ቢመጣ በጣም ብዙ ገንዘብ ሜክ ሊያርግ እንደሚችል ኮንሰልት በማድረግ ቤት ለቤት እየሄደ በመጠገን ዩሲ አሁን የተረሱ ስኪሎች አሉ። ግድ ሁሉም ሰው ኦንላይን ለመምጣት የለበትም የሆነ ስኪል ቢልድ ለማድረግ። ግዴታ ቪዲዮ ኤዲቲንግ ግራፊክ ብቻ አይደለም እኮ እንዴ ወጥረ ሜካኒኩን ስራ ይሄ የእንጨቱን ስራ እንዴ የሉም እንዴ እነ ኤልያስ ምናምን አታያቸው እንዴ እንጨት ስራ ነው የሚሰሩት? ግን በዛ በጣም ብዙ ገንዘብ ሜክ ያደርጋሉ አይደል? በኦንላይን ለሌ የፈለኩት ያኛውም ስኪል ይፈልጋል። የድሮዎቹ የትም አይሄድም ፈርኒቸር ስኪል ይጠፋል እንዴ? ምን በኤአይ ልታሰራው እ ሜካኒክ የመኪና ጥገና ውጭ ሀገር የለም እንዴ? አሁን ያደጉት ከኛ 100 ዓመት የቀደሙት አሜሪካን ሀገር የለም እንዴ ሜካኒክ? አይሄድም እኮ የትም። ሞዴሉን ማየት ነው የት ይሄዳል ይሄ ሰውዬ? ስቲል መኪና ይጠገናል፣ ራሱን በራሱ አይጠገንም አይደለ? ያን ስኪል ግን በኦንላይን ላይ ፕሬዘንስ ቢኖረው ይሄ ሰውዬ ገብቷል አለም ክላያንቶቹን በምን ያህል ማግኔት ይችላል። ሶ ስኪል የትኛውንም ስኪል ቢልድ አድርጉ ለሰዎች ጠቃሚ የምትሉትን ግን ኦንላይን ፕሬዘንስ ወይም ደግሞ በዚህ ሰዓት ኦንላይን መገኘት ግን ያስፈልጋል። ምክንያቱም ሰው መልፋት አይፈልግም አይደለም? ዘመኑ ዲጂታል ነው። ኦንላይን ፔመንት ማድረግ ይፈልጋል የሆነ ነገር ማለት ሶ ያን ነገር ሶልቭ ማድረግ ከተቻለ ኤኒ ስኪል ይበላበታል። ለምን ብትሉኝ የወረደ ስራ ተብሎ የሚታሰበው ምንድን ነበር? ማስተማር ነው አይደለም? እውነቱን ነው የምናወራው። እኔ አስተማሪ ልጅ ነኝ አይደል? ገንዘብ አያስገኝም ምናምን። እነ ማራኪ እንግሊሽን ይዋቸው እንግሊዝኛ ማስተማርን ቱ ዘ ኔክስት ሌቭል ወስደውት በሶሻል ሚዲያ አይደለም? አይደለም? ጥሩ ነገር ላይ ናቸው አይደለም? ጥያቄ የለውም። ግን ለሰው እንግሊዝኛ ነው ማስተምሮ እኔ ገቢ ይላል ዱዛል። ሶሻል ሚዲያ ላይ ፕሬዘንሱ ይኑርህ በደንብ እንትን በል እንዴ። ሰው እኮ 10 ሺህ ብር 20 ሺህ ብር እየከፈለ እኮ እንግሊዝኛ አስተምረኝ ይለው ይችላል። ሰው እኮ ብር አለው ቤቱ። አንተ መሸጥ ከቻልክ ራስን ውጭ ሀገር መሄድ የሚፈልጋለ ባለስልጣን አለ የሚያፍር ውጭ መውጣት እንግሊዝኛ አለ። አርቲስቶች አሉ ሀብታሞች አሉ እንግሊዝኛ ማይችሉ ግን መቻል የሚፈልጉ ግን በፐብሊክ መውጣት ማይፈልጉ በሰዓት እየከፈለ ታስተምራል። ምን ከሆንክ ካወቀ ተረዳኝ። ሶ ምንም ስኪል ይኖራችሁ ለሰዎች አገልግሎት ሊሰጥ የሚችል ግን ምን ያስፈልጋል በዚህ ሰዓት? ኦንላይን ፕሬዘንስ። ግን እኔ ሶሻል ሚዲያ ልጠቀም የሚባልበት ዘመን አልፏል። ኦፍኮርስ ለስክሮል አትጠቀም፣ ለስራ ግን በዚህ ሰዓት አለመጠቀም ስንፍና ነው ብዬ ነው የማስበው። እና ያው ይህን ያህል ከተቆጣዎቹ ይበቃል። እሺ የመጨረሻው ኪሩ፣ ቦይፍሬንድ አለኝ ግን በቃ ማግኘት የሚፈልገው ሌላ ነገር ሲፈልግ ነው። በጣም ይረብሸኛል እና ምን ላድርግ? ያ ተረድተናል። ሌላ ነገር ሲፈልግ ነው ሊያገኘኝ የሚፈልገው ነው። አንደርስታንድ ይሄ ነገር እንደሚኖር ብዙ ሪሌሽንሺፖች ላይ ግን እንዴት ነው እኔ ምናምን አለው መሰላችሁ? እንዳቀራረባችሁ አይደለም። ሌላ ነገር ሲፈልግ ብቻ እንዲያገኝ አይነት ችግር አሁን የሰውዬ ችግር የለበትም እያልኩ አይደለም። አይደለም ልክ አይደለም። ሪሌሽንሺፕ አይደለ? ሪሌሽንሺፕ ኦንሊ ሴክሹዋል ነገር ብቻ አይደለም። ይሄ ኦብሰሽን ምን ልበለው፣ ይሄ ብቻ በጣም ኢሞሽናል የሆነ እንደ መጠቀሚያ ነገር ነው የሆነ ነገር አለ አይደለም። ምንም አይነት ኢሞሽናል ኮኔክሽን የለም። በቃ የሆነ ነገር ለማድረግ ነው የምትፈልገው ያን ሰው ነው። ከዛ ውጭ ኃላፊነት የሚባል ነገር የለም። በነገራችን ላይ እዚህ ጋ ያለኝ አድቫይዝ ለሴቶች እኔ ከትዳር በፊት አርጎ አታርጉ የሚል ክርክር ውስጥ አልገባም። ይህን በእኔ አመለካከት አርጎ አታርጉ የሚል ማብራሪያ አልሰጥም። ብልም ባልልም ማንም የኔን ምክርም ሰምቶ መሄድ የለም። እንደነገርኳቸው ደጋግሜ ደግሞ ጀጅመንት ቢዝነስ ውስጥም አይደለሁም፣ አይመለከተኝም። ግን በእኔ አመለካከት ሴቶችን አድቫይዝ ማድረገው ወንድ ስለሆንኩኝ ነው። እንግዲህ ወንድ እየወቀስኩ አለ፣ ግን ወንድ ስለሆንኩኝ እረዳ ነው። በእኔ አመለካከት ግን ወንድ ልጅ አብሮሽ መተኛ ሲፈልግ ወይም ይህን ጥያቄ ሲያቀርብ ኃላፊነቱን እንዲወጣ ማወቅ አለብሽ። ቢያንስ የሆነ ነገር ሲሰጥ ኃላፊነት ያስፈልጋል። ምክንያቱም አንቺ ላይ አካልሽ ላይ ይህን ያህል ፓወር ስትሰጪው እሱ ደግሞ ኢንሪተርን ያንቺን ኃላፊነት መውሰድ አለበት አይደለም? ባሌ መሆን ምናምን። ስለዚህ ይህንን ግን ተነጋግሮ መፍታት ይቻላል። ግድ መጋጨት ሳይሆን በቃ የምንገናኘው ለዚህ ብቻ አይደለም። እንደዚህ አይነት ነገር ኮንቲኒስሊ የምትፈልግ ከሆነ ትዳር ማሰብ አለብን፣ ቁም ነገር ማሰብ አለብን። አለቀ አይደለ? ከዚህ በፊት ተናግሬ ያለው አላይመንታችሁ ይሄ ሰርክሉ የምትኖርበት ሰርክል ለረጅም ጊዜ ፈጣሪ ከማያውቀው ዩኒየን በቆየ ቁጥር በሚያስጠላ መንገድ ነው የምትጣለው፣ በሚያስጠላ መንገድ አይዘልቅም። ስለዚህ በተቻለ መጠን ወደ መስመር መመለስ ያስፈልጋል። አይሆፕ ጥያቄዎቻችሁን በምችለው አቅም እንደመለስኩ ተስፋ አረጋለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ።